ሰላም ተማሪዎች እንደምን አላችሁ? መምህር ስሜ የፊክስ መምህር ነኝ። በዛሬው ዕለት application of physics in other fields የሚለውን የ12ኛ ክፍል ትምህርት ከመጀመሪያው ዩኒት ጀምረን ሐሳቦቹን አንድ ባንድ እንመለከታለን። physics ከሌሎች የትምህርት መስኮች ጋራ ወይም ሳይንሶች ጋራ በምን አይነት መንገድ ይገናኛል የሚሉትን ሐሳቦች በግልጽ የምናወራበት እንነጋገርበት ጊዜ ይሆናል። ዩኒቷን ሙሉ በሙሉ የሚያተኩረው የፊዚክስ ትምህርት ወይም የፊዚክስ የተባለው ሳይንስ ከሌሎች የሳይንስ ትምህርቶች ጋር ያለውን ዝምድና በግልጽ የምናይበት እንናገርበት ይሆናል። ሳይንስ በባህሪው a collection of different scientific fields or disciplines ነው። የተለያዩ ሳይንስ መስኮችና የሳይንስ ትምህርቶች እንደዚሁም it is the union of these fields that helps us to understand the world in which we live. የምንኖርበትን ዓለም ለመረዳት ለመገንዘብ ለማወቅ ይህ ሳይንስ መሰረታዊነት አስፈላጊ ነው። ስለዚህ በሳይንስ ትምህርት መስኮች ውስጥ በመሆን ወይም እነሱን በመረዳት አሁን የምንኖርባትን ምድር በትክክል እንድንረዳ ያደርገናል። ሳይንቲፊክ ዲሲፕሊንስ ፊክስድ የሆነ ቦርደር የለውም። አንድ ቦርደር ወይም ድንበር የለውም። ድንበር የለሽ ከሚባሉ እውቀት ምንጮች አንዱ የሳይንስ እውቀቶች ናቸው። የሳይንስ እውቀት ድንበር የተከለለ ወይም ደግሞ ፊክስድ ቦርደር ያለው አይደለም። አንዱ ሳይንሳዊ መስክ ወይም ሳይንሳዊ ፊልድ ከሌላው ጋር በአንድም በሌላ መንገድ የሚገናኝበት ነገር አለው። ለብዙ ጥቅም ይገናኛል። ለምሳሌ ከዚህ ቀጥሎ እንደምናያቸው ፊዚክስ ከኬሚስትሪ ጋራ ያለምንም ቦርደር ወይም ደግሞ ያለምንም ባሪየር እንደሚገናኝ እንመለከታለን። ስለዚህ ይህ የሚሆነው ደግሞ ራሱ ሳይንስ እንዲያድግና አድቫንስመንት እንዲኖረው የተሻለ እውቀት የተሻለ የሰው ልጅ ሊገለገልበትና ሊጠቀምበት የሚችልበት ልክ ሳይንስ ያለምንም ክልል ያለምንም ወሰን አንዱ ወደ ሌላው እየተቀናጀ የሚፈጥረው እውነትና እውቀት እንዳለ መረዳት ያስችላል። ስለዚህ understanding the contributions that scientific disciplines can make to others is very important ጠቃሚ ነው ማለት ነው። ስለዚህ የነዚህ የሳይንሳዊ እድገቶች አስተዋጽኦ ወይም ህብረት አካባቢያችንን ለመለወጥ የምንኖርበትን environment ለማስተካከል ህዝባችን ወይም ህብረተሰብ ወይም ባንድ በዚህች ምድር ላይ የሚኖረው ሰው ሆነ ህይወት ያለው አካል በአግባቡ እንዲኖርበት በምቾት እንዲኖርበት ማድረጊያ አንዱ መንገድ እንደሆነ ይነግረናል። ፊዚክስ እና ሌሎች ሳይንሶች ለምሳሌ ፊዚክስ ኢዝ ዘ ሞስት ኢንሴንሻል ፊልድ ኦፍ ሳይንስ ኤንድ ኢትስ ስትሮንግ ኢንፍሉዌንስ ኦን ሞስት ሳይንቲፊክ ዴቨሎፕመንትስ። በዚህም ምክንያት ቅድም አንዱ የትምህርት መስክ ወይም አንዱ ዲሲፕሊን ያለምንም ክልል ወሰን ወይም ቦርደር ከሌላው ጋር ግንኙነት እንዳለው ለመናገር ሞክሬያለሁ። ስለዚህ ፊዚክስም ይሄው ባህሪ ያለው ፊዚክስ ከኬሚስትሪ ጋር፣ ፊዚክስ ከኢንጂነሪንግ ጋር፣ ፊዚክስ ከሜዲሲን ጋር ከህክምና ትምህርት ጋር፣ ፊዚክስ ከአስትሮኖሚ ጋር ከስነፈለክ እውቀት ጋር ያለውን ዝምድና በዝርዝር የምንመለከትበት ይሆናል እና ሞስት ኢንሴንሻል ነው። በጣም አስፈላጊ ከመሆኑ በላይ ደግሞ ተጽዕኖ ፈጣሪም ነው። ለምሳሌ የመጀመሪያውን ብንመለከት ፊዚክስ ከኬሚስትሪ ጋር ያለውን ግንኙነት እስቲ እንመለከት። በዛ ውስጥ ያለው ተጽዕኖስ ምንድን ነው? ፊዚክስ ኤንድ ኬሚስትሪ ሜይ ኦቨርላፕ ወን ዘ ሲስተም አንደር ዘ ስተዲ ኢንቮልቭስ ማተር ኮምፖዝድ ኦፍ ኤሌክትሮንስ ኤንድ ኒኩሌይ። ለምሳሌ አተምስ ኤንድ ኒኩለስን ብቻ እንኳ ስንወስድ ማቴማቲካል ሀሳቡ ኮንሰፕቱ የሚመነጨው ከፊዚክስ ነው። ቴዎሬቲካል የሆነው ደግሞ አይዲያ ያለው ኬሚስትሪ ውስጥ ነው። በዚህ ምክንያት ፊዚክሱና ኬሚስትሪው አንዱ በሌላው ላይ ተጽዕኖ ሲፈጥር እናያለን። ኦቨርላፕ ያደርጋሉ ማለት ይሄ ነው። አንዱ ያለ አንዱ መኖር የማይችል መሆኑን እንመለከታለን። ስለዚህ ፊዚክስም ሆነ ኬሚስትሪ ኮንሰርንድ ማተርስ ኤንድ ኢንተራክሽን ዊዝ ኤነርጂ ከኤነርጂ ጋር ያላቸውን ኢንተራክሽን ዝምድና ግንኙነት የምናሳይበት የምናይበት ነገር መሆኑን ዲሲፕሊን መሆኑን እንረዳለን። ለምሳሌ ኬሚስቶች እና ፊዚስቶች የሚጠቀሟቸው የአጠራን መንገዶች ፎር ኢንተራክሽን ኦፍ ላርጅ ነምበርስ ኦፍ ፓርቲክልስ ውስብስብ የሆኑትን ኢንተራክሽኖች ኬሚስቶችን ፊዚስቶችን የሚያጠሩበት መንገድ አንድ አይነት ነው።
ስለዚህ ኦቨርላፕ ያደርጋል ያልነው ሁለቱም የሚጠቀሙበት ሳይንሳዊ መንገድ ተመሳሳይ የሚሆኑ ነው። ዘ ፊዚክስ ኦፍ አተምስ ወይም ሰባቶሚክ ፓርቲክሎች ካን ኦልሶ ፕሮቫይድ ኳንቲታቲቭ ኢንሳይት ኢንቱ አዮኒክ ኤንድ ኮቫለንት ቦንዲንግ ፕሮሰስ ባይ ኤክስፕሊሲትሊ በግልጽ ማለት ነው ሾዊንግ which molecules are energetically favorable to which other and the magnitudes of the energies involved በነዚህ ሳይንሶች ውስጥ በተለይ በኬሚስትሪ አቶሚክ ካራክተርስ ወይም ፓርቲክሎች ውስጥ የምናያቸው ኢነርጂ ሊያመነጩ የሚችሉ ማንኛውም አይነት አቶሚክ ፓርቲክሎችን ማቴማቲካሊ ወይም ኳንቲታቲቭሊ ኤክስፕረስ ማለት ኤክስፕሊሲትሊ በግልጽ የምንመረምርበትና የምንገልጽበት መንገድ ፊዚክስ ነው። ስፔክትሮስኮፒ በነውስት ኢዝ ዘ ስታዲ ኦፍ ዘ ኢንተራክሽን ቢትዊን ማተር ኤንድ ኤሌክትሮማግኔቲክ ራዲሽን as a function of wavelengths or frequency of the radiation. ስፔክትሮስኮፒ የሚባለው ለምሳሌ የአንድን ዌቭ ራዲሽን wavelengths እና frequency በማጥናት አንድ አተሞች የሚያመነጩት የብርሃን ቀለም በምን አይነት ፍጥነት እንደሚሄድ መስራት እንችላለን። ለምሳሌ ስፒድ ማለት ማቴማቲካሊ ላምዳ ታይምስ ፍሪኩዌንሲ ማለት ነው። ለምሳሌ አንድ ስፔክትረም ዌቭሊንግስ ኢን ዘ ኦርደር ኦፍ 10 ቱ ዘ ኔጌቲቭ 7 ሜትር ነው። ይህ የሚያሳየው ምንድነው? ስፒዱ ከፍተኛ የሚሆነው ይህ ዝቅተኛ የሆነ ዌቭሊንግስ እዚህ ጋር ምን ያቆጥር በጣም ዝቅተኛ የሆነ ዌቭሊንግስ ነው። ዌቭሊንግሱ በጣም ዝቅተኛ ነው ማለት ፍሪኩዌንሲው በጣም ከፍተኛ ነው ማለት ነው። ይሄ ከፍተኛ ፍሪኩዌንሲ ከፍተኛ የስፔክትረም ስፒድ እንዲኖረው ያደርጋል። because lambda times frequency ስለሆነ አሁን ፍሪኩዌንሲው ላምዳ ዌቭሌንግዙ በማነሱ ምክንያት የምናገኘው ፍሪኩዌንሲ ወይም ድግግሞሽ ወይም ዙተራ በአማርኛ በጣም ከፍተኛ ይሆናል። so speed is ከዚህ እንደምንረዳው speedo is directly proportional to the frequency በመሆኑ ምክንያት የፍሪኩዌንሲ መጠን በሚጨምርበት ጊዜ ስፒዱ በጣም ከፍተኛ ነው። ዌቭሊንግዙ ደግሞ እዚህ ጋር እንደምትመለከቱት በጣም ዝቅተኛ ነው። በዚህ ምክንያት ይሄንን ከፍተኛ የሆነውን ራዲየሽን ከአተሞች ኢንተራክሽን የሚመነጨውን ራዲየሽን ወይም ደግሞ ስፔክትረም ባህሪ የምናጠናበት ሳይንስ ነው ስፔክትሮ መሳሪያ ነው ስፔክትሮስኮፒ የሚባለው። ስለዚህ እሱን ኦብዘርቭ የምናደርግበት ማቴማቲካል ኤክስፕሬሽን ኢዝ ጊቨን ባይ ፍሪኩዌንሲ ጀስት ስፒድ ኢዝ ላምዳ ታይምስ ፍሪኩዌንሲ ኤንድ ፍሪኩዌንሲ ጀስት ስፒድ ኦቨር ላምዳ ማለት እንችላለን። በዚህ መንገድ የሚገለጽ ይሆናል። ስለዚህ ስፔክትሮስኮፒ ኢዝ ቬሪ ፋውንደመንታል ኤግዛሚኒንግ ቱል ኢን ሜኒ ፊልድስ ኢንክሉዲንግ ፊዚክስ ኤንድ ኬሚስትሪ። ስለዚህ ይህ ስፔክትሮስኮፒ ለኬሚስትሪም ለፊዚክስም በተመሳሳይ ሁኔታ የሚጠቅም ወይም የሚያገለግል መሆኑን እንመለከታለን። በአጠቃላይ ዘ ስተዲ ኦፍ ማተር ኤንድ ኤሌክትሪሲቲ ኢን ፊዚክስ is very fundamental you see towards the understanding of concepts in chemistry such as እዚጋ በኬሚስትሪ ውስጥ ለምሳሌ structure molecular structure x-ray diffraction radioactivity periodic property of elements nature of balance chemical bonds in molecules crystal structure of solid and others በመሳሰሉት ላይ እነዚህን ሰፊ የሆኑ የኬሚስትሪ ኮንሰፕቶችን እንድንረዳ መሰረታዊ የሆነ ዕውቀት እንድንጨብጥ ያደርገናል። ይህ የሚያሳየን ኬሚስትሪ ኢዝ ሩትድ ኢን አቶሚክ ኤንድ ሞለኩላር ፊዚክስ። ሶ አቶሚክ ፊዚክስ እና ሞለኩላር ፊዚክስ የሚባሉት በጥልቅ እና በጥብቅ ከኬሚስትሪ ጋር የተገናኙ መሆኑን በቀላሉ እንድንረዳ ያስችለናል። ይህ ከላይ የዘረዘርነው ሐሳብ ፊዚክስ ባጭሩ ከኬሚስትሪ ከሚባለው የትምህርት መስክ ጋር ወይም ሳይንስ ጋር በምን ያክል ደረጃ የሚገናኝ መሆኑን ሃይላይት ለማድረግ ነው። በሁለተኛ ደረጃ ፊዚክስ ከባዮሎጂ ጋር ያለውን ግንኙነት ደግሞ እናያለን። ፊዚክስ ኤንድ ባዮሎጂ። የባዮሎጂ በአማርኛ ስነ ህይወት ትምህርት ማለት ነው። ስነ ህይወት ሲባል በዚህ ምድር ላይ ህይወት ያላቸውን ፍጥረታት ሰውን ጨምሮ ማለት ነው ይመለከታል። ሰውን አተኩረን ከፊዚክስ ጋር ያለውን ግንኙነት በሰፊው ለመመልከት እንሞክራለን። ፊዚክስ ካን ኤክስፕሌይ ዘ ሂውማን ቦዲ ላይክ ሜካኒክስ ኦፍ ሂውማን ቦዲ ሞሽን ዘ ኢነርጀቲክ ኦፍ ሜታቦሊዝም የሰውነታችን እንቅስቃሴ ዘ ፍሉድ ዳይናሚክስ ኦፍ ብለድ ፍሎ ስሩ ቬስልስ ሜካኒዝም ኦፍ ስፒኪንግ ኤንድ ሂሪንግ እንደዚሁም ኦፕቲካል ኢሜጂንግ ኦፍ ሲስተምስ
እነዚህ በሙሉ ባዮሎጂካሊ የምናያቸው ናቸው። ለምሳሌ በደም ስሮቻችን ያለው የደም ፍሰት ስንመለከት በፊዚክስ ቪስኮሲቲ ያለ ተርቡላንት ፍሎ አለ። ተርቡላንት ፍሎ በቧንቧ ውስጥ ከወፍራም ውሃ ከምንጩ ሲመጣ ከከፍተኛ የቧንቧ ክፍል ወደ ተለያየ ሰፈርና ወደ ተለያየ ትናንሽ ቦታዎች ስናስገባ በትናንሽ ቧዎች ቧንቧዎች እንወስዳለን፣ ቱቦዎች እንወስዳለን። በዚህ ጊዜ ፍሰቱ የተለያየ ይሆናል። በሰፊው የምናገኘው የፊዚክስ ማቴማቲካል ኤክስፕሬሽን እና በጠባብ ውስጥ የምናገኘው አንድ አይነት አይደለም፣ በመጠንም ይለያያል የሚያልፈው። በደም ስሮቻችን ሁኔታ ይህንን ልናገናኘው እንችላለን። ባዮሎጂካሊ ከሰው ልብ የሚነሳው የደም ቱቦ ወይም ደግሞ ቬስልስ በጣም ወፋፍራሞች ይሆናሉ። ነገር ግን ወደ ተለያየ የሰውነታችን ክፍሎች ሲሄዱ ከዛ ጋር በጣም ተመሳሳይነት ያለው መሆኑን እንመለከታለን። አሁን እኔ በሚናገርበት ድምፅ ወይም የሰው ልጅ የሚናገርበትን ድምፅ ሁኔታ ስናይ ከሳንባችን የሚነሳው ትንፋሽ በጉሮሯችን ውስጥ አልፎ የሚሰማው ድምፅ ጉሮሯችን ላይ በሚገኙ በሚርገበገቡ ኮርዶች አማካይነት ነው። ባዮሎጂካሊ እነዚህ ኮርዶች የሚባሉት ነገሮች ድምፅ ለመፈጠር መርገብገብ የሚችል አካል መኖሩን ያሳየናል። ፊዚካሊ ለድምፅ መፈጠር ቫይብሬት የሚያደርጉ ነገሮች ወይም የሚርገበገቡ ነገሮች እንዳሉ እናውቃለን። ባዮሎጂካሊም ተፈጥሮ ራሱን በዚህ ደረጃ አሬንጅ አድርጎ የሰራ በመሆኑ ማቴማቲካሊ ቫይብሬሽን ኦፍ ሳውንድ ስፒዱ እናውቃለን፣ ፍሪኩዌንሲው እናውቃለን፣ ዌብሌንግዙ እናውቃለን። በተመሳሳይ ሁኔታ ባዮሎጂካሊ የተሰጠንን ተፈጥሮ እንደዚሁ እናውቃለን። ጆሮአችን የሚሰማበትን መንገድ ስናይ ጆሮአችን ባዮሎጂካሊ የተፈጠረበት ሁኔታ ፊዚክሱ በቀመር ከሚሰራው ጋር የተለያየ አይደለም፣ አንድ አይነት ነው። ኤርድረም የጆሮ ታምቡር የሚባለው ድምፅን በምን ሁኔታ እንደሚያስተናግድ ፊዚካሊም በኤሌክትሮኒክስ መሳሪያዎቻችን ላይ የምንመለከተው ነው። በኮምፒውተር፣ በቴሌቪዥኖቻችን፣ በሬዲዮኖቻችን ይኸው ነገር ተደግሞ እናያለን። የእይታችንን ቢመለከት እይታችንን አይናችን የሚያይበትን መንገድ ስናይ ባዮሎጂካሊ ያለውና የተፈጠሩት ብዙ አይነት ሌንሶች፣ እይታ የምናደርግባቸው መነጽሮችን ጭምር፣ እነዚህ ሁሉ ከተፈጥሯዊ ነገር ጋር የተገናኙ ናቸው። በዚህ መሰረት ፊዚክስ እና ባዮሎጂ ከተፈጥሯዊ ከሆነው የስነ ህይወት ተፈጥሮ ጋር በእጅጉ የተገናኙ የተቆራኙ፣ ማቴማቲካሊ በፊዚክስ ኢንተርፕሬት የምናደርግበት ኤክስፕረስ የምናደርግበት ካልኩሌት የምናደርግበት ነገር ሆኖ ቴዎሬቲካሊ ደግሞ በባዮሎጂ በዝርዝር የምናውቀው ሆኖ እናገኛለን። ዘ ኮምቢኔሽን ኦፍ ኖሌጅ ኦፍ ፊዚክስ ኤንድ ባዮሎጂ ሄልፕ ቱ ኤክስፕሌን ሃው አትሌትስ ረን ፋስት። ለምሳሌ የእኛ ሀገር ኢትዮጵያ በብዙ ሯጮች የምትታወቅ ሀገር ናት። በተለምዶ የሚደረግ ሩጫ ውጤታማ አያደርግም። አሁን ዛሬ በሰለጠኑ ዘመን ላይ ፊዚክሱም ባዮሎጂውም በእኩል በአትሌቶቹ ስልጠና ላይ አስተዋጽኦ ያደርጋል። ምንድን ነው ሜታቦሊክ ኔቸሩ? የሰውየው የስነ ህይወት አገነባበብ ሁኔታ በሰውነት ውስጥ ልምምዱን ሲሰራ ሳይንሳዊ በሆነ መንገድ እንዲሰራ ይደረጋል። ሳይንሳዊ የሆኑ መንገዶች ተከትሎ ነው። የልምድ ነገሮች ሊኖሩ ይችላሉ። ከልምድ ባሻገር ግን ሳይንሳዊ ሲሆን ውጤታማ የሆነ አትሌት ማግኘት የምንችልበት ነገር አለ። ስለዚህ እሱን ስናቀናጅ ፊዚክሱንና ባዮሎጂውን እኩል አንድ ላይ በማምጣት ውጤታማ የሚያደርግ ነገር አለ። በተፈጥሮ ቺታ የተባለው እንስሳ አቦሸማኔ በተፈጥሮ ያለው ፍጥነት ከፍተኛ ነው። ይህ እንስሳ ከ60 እስከ 80 ኪሎ ሜትር በሰዓት የሚፈጥን የሚሮጥ እንስሳ ነው። ባዮሎጂካል ተፈጥሮ ምንድን ነው? ፊዚካሊ ያለው እንቅስቃሴ ከባዮሎጂካል ተፈጥሮ ጋር እንዴት ተቀናይቷል? ይህንን አይተን ነው እዛ ላይ የተጠና ጥናት ነው በሰዎች ላይ በአትሌቶች ላይ ብዙ ጥናቶች እየተሰሩ ስልጠናዎች እየተመቻቹ እንዲሰጡ የሚደረጉት። ስለዚህ ባዮሎጂው በተፈጥሮ የሰጠን ነገር በፊዚክሱ እየተጠና ቅንጅት እየተፈጠረ በስፖርቱም ዓለም እንኳን ተጽዕኖ የምንፈጥርበት ነገር ዓለም በተጽዕኖ እየፈጠረበት ያለበት ሁኔታ አለ። ፊዚክስ ኦፍ ኒውቶን ሜካኒክስ ኤንድ ባዮሎጂ። በዚህ ስር በፊዚክስ ኤንድ ባዮሎጂ ለምሳሌ የኒውቶን ሜካኒክስ ከባዮሎጂ ጋር እንዴት እንደሚገናኝ እንመለከታለን። ኒውቶን ሜካኒክስ ቴልስ አስ ዛት ቦዲ ኢዝ ስቴብል ኢኩሊብሪየም። ቦዲ ኢዝ ኢንስቴብል ኢኩሊብሪየም ማለት ለምሳሌ አንድ ህፃን ልጅ እንደተወለደ መቆም አይችልም። ወዲያውኑ ቁም ቢባል ለመቆም ይቸገራል። ድጋፍ በብዙ ያስፈልገዋል። ነገር ግን እኛ ሰዎች በቀላሉ መቆም እንችላለን። የምንቆመው በሁለት እግሮቻችን ልንቆም እንችላለን፣ በአንድ እግራችንም ልንቆም እንችላለን። ይሄ ተፈጥሯዊ ሁኔታ ባላንስ የሚሆንበት
መሰረታዊ ነገር የሰው ማዕከላዊ ክብደት ወይም ማዕከላዊ መጠነቁስ ከመሬት ስበት ጋራ ከተዋሃደ ብቻ ነው። ለምሳሌ የሰው ልጅ መውደቅ የሚባለው ነገር ይመጣው ሴንተር ኦፍ ማሱ ከቤዙ ጋራ ባላንስ ሳይጠብቅ ሲቀር ነው። የሚሮጥ ሰው ድንገት ብዙ ተፍጨርጭሎ ሲወድቅ እንመለከታለን። ወይም የሚሄድ ሰው ሲጠለፍ የሚወድቅበት ምክንያት ማዕከላዊ ክብደቱ ወይም ደግሞ ሰውነቱ ሊቆጣጠረው የሚችለው ማዕከላዊ መጠነቁስ ሴንተር ኦፍ ማስ የሚባለው የሰውየው ወይም የአንድ አካል ማዕከላዊ ፖይንት ማሱ የሚገኝበት ማዕከላዊ ስፍራ ባላንስ በሚሰጥበት ጊዜ ነው። ስለዚህ ተፈጥሯዊ የሆነው የሰው ክብደት ማዕከላዊ ቦታ እሱን በሳተ ጊዜ ሰው ይወድቃል። በአንድ እግራችን ለመቆም ብዙ ጊዜ አንድ እግራችን ብድግ አድርገን ለመቆም ስንፈልግ የባላንስ ችግር ያጋጥመናል። ቀጭን በሆነ መንገድ ላይ ለመራመድ ስንፈልግ ወይም ደግሞ ምናልባትም ቀጭን በሆነ እንጨት ላይ በሁለት እግሮቻችን ለመራመድ እንኳን ስንፈልግ እጆቻችን የግድ መዘርጋት አለብን። ወደ ግራና ወደ ቀኝ እንዘርጋለን፣ ባላንስ እንጠብቃለን። ይህ ሴንተር ኦፍ ማስ የማስጠበቅ ሁኔታ ነው። ብዙ ልምምድ ይፈልጋል። አንዳንድ ጊዜ በአንዳንድ ስፖርተኞች እንደዚህ አይነት ሁኔታዎችን ትመለከታላችሁ። ባላንስ የሚባለው ነገር ሚዛናዊነት ማለት ነው በአማርኛ። እና ይህ ተፈጥሯዊ ሁኔታ በባዮሎጂ የምናየው ይሆንና ነገር ግን በፊዚክስ የሚታሰበው እና ያለው እውነት ሴንተር ኦፍ ማስን በሚዛኑ ማስጠበቅ መቻል ነው፣ ከቤዙ ጋራ ማስጠበቅ መቻል ነው። ስለዚህ በዚህ ዘንድ ዳይሬክትሊ ኦቨርስ ቤዝ ኦፍ ሳፖርት በሚሆንበት ጊዜ ሰውየው በቀላሉ ለመቆም ለመንቀሳቀስ ይችላል። ሰው የሚወድቀው ሴንተር ኦፍ ግራቪቲው ዲስፕሌስድ በሚሆንበት ጊዜ ነው። ለመውደቅ እቺ ሴንተር ኦፍ ማስ ፖዚሽኗል ከሳተች የመውደቅ እድል ያጋጥማል ማለት ነው። እና ከፖዚሽኑ ውጪ ወይም እግሮቻችን ሊሸከሙ ከሚችሉበት ውጪ በሆነ ጊዜ ለመውደቅ እንገደዳለን ማለት ነው። አንዳንድ ጊዜ አንድ እግራችን አንስተን ሁለተኛ እግራችንን ቶሎ መድገም አለብን። ሴንተር ኦፍ ባላንሱን ለመቆጣጠር ስለሚፈልግ ተፈጥሮ ራሱን በራሱ አሬንጅ እያደረገ እንደሆነ እንመለከታለን። ፊዚክስ ኦፍ ፍሉድስ ፍሎ ኤንድ ባዮሎጂ። አሁን ፍሉድስ ፍሎ ብለን ቅድም ለመንካት እንደሞከርነው ፍሉድ ፍሎ ብለን ስንል የደም ዝውውርን በሰውነታችን ውስጥ ማየት እንችላለን። የደም ዝውውርን ቅድም ለመግለጽ እንደሞከርኩት ተርቡላንት ፍሎ አለ፣ ኮንቲኒቲ ኢኩዌሽን ኦፍ ኮንቲኒቲ አለ። እነዚህ ነገሮች ስንመለከት የደም ፍሰት ቅድም ለመግለጽ እንደሞከርኩት ከልባችን የሚወጣው ደም በከፍተኛ ከፍ ባሉ የደም ስሮች ሰፋ ባሉ ዲያሜትራቸው ሰፋፊ በሆኑ የደም ስሮች አማካኝነት ደም ከልባችን ይወጣል። ከዛ በኋላ ወደ የሰውነታችን ክፍሎች ሲሄድ ግን በዛ አይነት ልክ አይሄድም። በብዙ ቀጫጭን ደም ስሮች ሰውነታችን በሙሉ የመኖር ያለመኖር እጣን የሚወስኑ ናቸው። ደም በዛ ሁኔታ ይንቀሳቀሳል። ሰው በህይወት መኖር የሚያቆመው በእነዚህ ውስጥ ያለው የደም ዝውውር ሲቆም። ይሄንን ከፊዚክሱ ጋር ስናመጣው የውሃ ፍሰትን ለማሳየት ሞክሬያለሁ። የውሃ ፍሰት ከትልቅ ቧንቧ ከአንድ ሶርስ ምንጭ ወይም ደግሞ ከትልቅ ታንከር ውሃ በትልቅ ቧንቧ ከወጣ በኋላ በመጀመሪያው ላይ ያለው የራሱ የሆነ ክሮስ ሴክሽናል ኤሪያ አለው። እንደገና በዛ ውስጥ የሚኖር ስፒድ አለ። ከዛ ቀጥሎ ወደ ተለያዩ አቅጣጫዎች ሲሄድ በዛው ቧንቧ አይቀጥልም። የተለያዩ ቀጫጭን ቧንቧዎች እየተቀጠሉ እየበዙ ይሄዳሉ። ስለዚህ ባዮሎጂካሊ አንድ ህይወት ያለው ኦርጋኒዝም እና በውሃ ፍሰት ላይ ያለውን ሁኔታ ስንመለከት ተመሳሳይ ሆኖ እናገኘዋለን። ማቴማቲካሊ ለምሳሌ ኢኩዌሽን ኦፍ ኮንቲኒቲ የሚባለው ኢኩዌሽን ኦፍ ኮንቲኒቲ ቪ1 ኤ1 ኢዝ ኢኳል ቱ ቪ2 ኤ2 ነው። ይሄ ማለት ኳንቲቲ ኦፍ ፍሉድ ኢን ዘ ፈርስት ክሮስ ሴክሽን ኢዝ ኢኳል ቱ ኳንቲቲ ኦፍ ፍሉድ ኢን ዘ ሰከንድ ክሮስ ሴክሽን ማለት ነው። ይህ ምን ማለት ነው? ለምሳሌ በዚህ ቱቦ ውስጥ የሚመጣ ፈሳሽ እዚህ ከደረሰ በኋላ በቀጭን ይሄዳል። እንደዚህ ቀጭን በሆነ ውስጥ ያድራል። ከዛ በኋላ ደግሞ ከዚህ በባሰ ቀጭን ይሄዳል። እንደዚህ ይሄዳል። ከዛ እንደዚህ እያለ ይቀጥላል። ስለዚህ እነዚህ ፍሰቶች ተርቡላንት ፍሎ የሚባሉት ናቸው። በተርቡላንት ፍሎ ኮንቲኒቲ ኢኩዌሽን ኤክስፕረስ ማድረግ እንችላለን። ከላይ በገለጽ ሚሳብ መሰረት በዛ ኤክስፕረስ የሚደረግ ይሆናል ማለት ነው። ስለዚህ ማቴማቲካሊ የምንገልጸው ነገር ፊዚክስ ነው። ነገር ግን ቴዎሬቲካሊ ያለው ነገር ባዮሎጂካሊ በሰውነታችን ውስጥ በተፈጥሮ ያገኘ ነው። የደም ዝውውር ይህንን የተከተለ ነው። ስለዚህ የሰው ልጅ
ከተፈጥሮ የሚወሰደው ነገር አለ። ተፈጥሮን የምናነበው ከተፈጥሮ በወሰድነው ነገር እና ባገኘነው ጥቅምም ልክ እንደሆነ ማሳያ ነው ማለት ነው። እና it's very important understanding the circulation of blood እና ፕሬሸርም ጭምር blood pressureም ጭምር በዚህ ውስጥ ማየት እንችላለን። ስለዚህ multi cellular organisms ይሄን ነገር እንደሚያከናውኑ እንመለከታለን። ሌላው physics of sound wave and biology ሳውንድ ዌቭ የድምጽ ሞገድ ማለት ነው። ከስነ ህይወት ዕውቀት ጋራ ወይም መስክ ጋራ ወይም ከባዮሎጂ ጋራ ያለው ግንኙነት ደግሞ እንመለከታለን። ሳውንድ ኢዝ ሜካኒካል ዌቭ ሜካኒካል ዌቭ ነው በፊዚክስ እንደዚሁም ሎንጊቱዲናል ዌቭ ነው ሎንጊቱዲናል አሴም ታይም ሜካኒካል ዌቭ ነው። ይህ የሚፈጠረው በቫይብሬቲንግ ቦዲስ አካላት በመርገብገባቸው ምክንያት የሚፈጠር ነው። ቫይብሬቲንግ ቦዲስ አካላት በመርገብገባቸው ምክንያት ይፈጠራል። ብዙ ሳይንሳዊ ግኝቶች እውነት ለመናገር ተፈጥሮን በመመልከት የሰው ልጅ ያመጣቸው ናቸው። ተፈጥሮ በምን አይነት መንገድ ድምጽ እንደተፈጠረለት በመረዳት የሰው ልጅ ያንን የሚመስሉ ብዙ ነገሮችን ፈጥሯል። በድምጽ ብዙ ነገሮችን የምንሰማበት፣ የምንረዳበት፣ የምናውቅበት ግዑዝ ከሆኑ ነገሮች ውስጥ እንኳን ማውጣት ችሏል። ይህ በተፈጥሮ ያለው የባዮሎጂ አፈጣጠር ድምጻችን በቮካል ኮርዳችን ከሳምባችን በሚወጣ አየር ድምፅ በጉሮሯችን ላይ ተፈጥሮ አሁን እኔ የምናገርበት ድምፅ ወደ እናንተ እንዲደርስ ረድቷል። ይህ ባዮሎጂካል የሆነ ተፈጥሮ ነው። ሶ እነዚህ ቮካል ኮርድስ እርስ በርሳቸው በመጋጨትና በመለያየት ወይም በመርገብገብ የሚያመጡት ድምፅ ማቴማቲካሊ ቅድም ልገልጽ በቻልኩት ሀሳብ ወይም ማቴማቲካል ኤክስፕሬሽን መሰረት በቀላሉ ልናሰላው የምንችለው ነገር ነው። ስፒድ ኢዝ ኢኳል ቱ ላምዳ ታይምስ ፍሪኩዌንሲ በሚለው ቀመር መሰረት በቀላሉ አንደርስታንድ የምናደርገው ነው የሚሆነው። እና ቫይብሬት በማድረግ ይህንን ኤክስሄሌሽን ኦፍ ሳውንድ ዌቭ ፍሮም ቮካል ኮርድስ ኦፍ ሁማን ቢንግ ወይም ሌሎች እንስሳትም ሊሆኑ ይችላሉ። ይህ ተፈጥሯዊ የሆነ ማንነት አላቸው። ከውስጣችን የሚወጣ አየር በሳምባችን ግፊት ወደ ውጭ በሚወጣው ጉሮሯችን ላይ ባሉ ቮካል ኮርዶች አማካኝነት እነሱ በሚያደርጉት መርገብገብ ድምፅ ይፈጠራል። ያ የተፈጠረው ድምፅ የምናወራውን ነገር ወይም የምንናገረውን ነገር የምናሰማውን ማንኛውንም አይነት ድምፀት እንዲሰሙ ያደርጋል። እንደዚሁም ፊዚክስ ኦፍ ኤሌክትሪሲቲ ኤንድ ባዮሎጂ አሁን ኤሌክትሪሲቲ የምንለው ሀሳብ የፊዚክስ ፓርት ነው። ባዮሎጂ ደግሞ የስነ ህይወት ሳይንስ ነው። አሁን የፊዚክስ ፓርት የሆነው ኤሌክትሪሲቲ ከባዮሎጂ ጋር ምን ዝምድና እንዳለው እንመለከታለን። ባዮሎጂካል ተፈጥሯችን ነርቭ የሚባል ነገር በውስጣችን አለ። የኤሌክትሪሲቲ ኮንሰፕት ደግሞ ስንረዳ በገሃዱ ዓለም የሰው ልጅ የሚጠቀምበት ሰው ልጅ ራሱ የፈጠረው ነው። ስለዚህ እነዚህ ሁለት ነገሮች እንዴት እንደሚዛመዱ ለማየት እንሞክራለን። ዘ ነርቭ ሲስተም ኦፍ አኒማልስ ሰውን ጨምሮ ኤንድ ዘ ኮንትሮል ኦፍ መስልስ ሙቭመንት ፎር ኤግዛምፕል አር ቦዝ ገቨርንድ ባይ ኤሌክትሪካል ኢንተራክሽንስ ኤሌክትሪካዊ በሆነ መስተጋብር የሚንቀሳቀሱ ናቸው። ዘ ቬሪ ኢምፖርታንት ኤሌክትሪካል ፊኖሚና ኢዝ ሊቪንግ ኦርጋኒዝምስ አር ፋውንድ ኢን ዘ ነርቭ ሲስተም ኦፍ አኒማልስ ወይም ሁማን ቢንግ። 12ኛ ክፍል የደረሰ ተማሪ ስለ ነርቭ የሚጠፋው አይሆንም። አሁን ያለውን ዝምድና በቀላሉ አንደርስታንድ ለማድረግ ነው። ስፔሻላይዝድ ሴልስ በሰው አይምሮ ውስጥ የሚገኝ ኒውሮን የሚባል የነርቭ ህዋስ ወይም ሴንተር ኦፍ ነርቭስ የሚባል ክፍል አለ። ኒውሮንስ ይሄ ኮምፕሌክስ የሆነ ኔትወርክ የያዘ ነው። ዊዝን ዘ ቦዲ ሪሲቭ ያደርጋል፣ ይቀበላል፣ ፕሮሰስ ያደርጋል፣ እንደዚሁም ኢንፎርሜሽን ያስተላልፋል። ከአንዱ የአካላችን ክፍል ሌላኛው አካላችን ክፍል መልእክት የሚያስተላልፍ ነው። ይሄ ባዮሎጂካሊ የምናየው የነርቭ ሲስተም ነው። ኤሌክትሪክም ከዚህ የተለየ አይደለም የሚሰራው። ኤሌክትሪክ ከምንጩ ከወጣ በኋላ ልክ በሽቦ ውስጥ ያንን ነገር እንደሚያደርግ ሁሉ ነርቮችም ልክ እንደ ሽቦ በመሆን ከኒውሮንስ ወይም ከነርቭ ህዋስ ማዕከላዊ ፖይንት በአእምሯችን ከሚገኘው ኒውሮን ከሚባለው የነርቭ ህዋስ በመነሳት መልእክትን ከአንዱ የሰውነታችን ክፍል ፕሮሰስ ማድረግ ማስተላለፍ ይችላሉ። ይህን ስንመለከት የኤሌክትሪክ ሲስተም እና የኒውሮንስ ወይም የነርቨስ ሲስተም አሰራር አንድ መሆኑ እንመለከታለን። ስለዚህ ኤሌክትሪሲቲ ፓርቱን በፊዚክስ የምናውቀውን ቴዎሬቲካሊ ኤንድ ማቴማቲካሊ የምናውቀውን የኤሌክትሪክ አሰራር መንገድ ስንመለከት ከሰው ልጅ ወይም ደግሞ ህይወት ካላቸው ተንቀሳቃሽ ፍጡራን የነርቨስ ሲስተም ያለው ጋራ በእጅጉ የሚመሳሰል ይሆናል። ስለዚህ ማቴማቲካል የሆነው ነገር
ወደ ነርቭ ሲስተም ስንመጣ የምናሰላበት መንገድ የተለየ አይደለም። The center of this network is located in the brain. ቅድም ማለት እንደሞከርኩት ኒውሮን በአእምሮአችን ማዕከላዊ ፖይንት የሚገኝ ነው። ኒውሮን የነርቭ ሲስተም ባዮሎጂካሊ ተማሪዎች በግልጽ በባዮሎጂ ወይም በስነ ህይወት ትምህርታችሁ በግልጽ እንደምታውቁ ተስፋ አደርጋለሁ በአእምሮአችን ውስጥ የሚገኝ አካል ነው ነርቭ ህዋስ የሚባለው። ይህ ደግሞ ስቶሪ ማድረግ የመጡትን መረጃዎች የመተንተን ኢንፎርሜሽኖችን ትራንስሚት የማድረግ የማስተላለፍ አቅም ያለው የነርቭ ህዋስ ይባላል። ቤዝድ ኦን ዚስ ኢንፎርሜሽን ነርቭስ ሲስተም ኮንትሮልስ የተለያዩ የሰውነታችን ክፍሎችን በሙሉ ሊቆጣጠር ይችላል። ዘ ሜሴጅ ኦፍ ኤሌክትሪካል ፐልስስ ትራንስሚትድ ባይ ዘ ኒውሮንስ ኢዝ ሪሊ ሲሚላር ቱ ዘ ፋንክሽን ኦፍ ኤሌክትሪሲቲ ማለት ነው። ከዛ ጋር በእጅጉ ተመሳሳይ ይሆናል ማለት ነው። ስለዚህ ነርቭስ ሲስተምና ኤሌክትሪሲቲን ስናይ ባዮሎጂውንና ፊዚክሱን ኢሚዲየትሊ የምንመለከትበትን ነገር የምናይበትን የምንረዳበትን ነገር ይነግረናል። ወን አ ኒውሮን ሪሲቭስ አን አፕሮፕሪት ስቲሙለስ መልእክት በሚያገኝበት ጊዜ ወዲያውኑ ኤሌክትሪካል ፐልስ ወይም ኤሌክትሪካል ንዝረት ወደ ሌላው የሰውነታችን ክፍል ፕሮፓጌት ያደርጋል። ይህ የሚሆነው ልክ በኤሌክትሪክ ሽቦ ውስጥ ኤሌክትሪክ ወይም ከረንት ወይም ኤሌክትሮንስ በሚሄዱበት አይነት መንገድ በኬብል ውስጥ እንደሚያልፍ እስከሚመስል ድረስ ነው። ነርቭ ሲስተም የምንለው እሱን ነው። በዛ ውስጥ ሙቪ ያደርጋል። የመጣለትን መልእክት ወዲያውኑ ፕሮፓጌት የሚያደርግ ነው የሚሆነው። ይህ እንግዲህ ከኤሌክትሪሲቲ ጋር በእጅጉ የተመሳሰለ ነው። ስለዚህ ፊዚክሱ ኢንተርምስ ኦፍ ኤሌክትሪሲቲ ከነርቭ ሲስተም ኦፍ ባዮሎጂካል ኔቸር ኦፍ ሂውማን ቢንግ ወይም ደግሞ ተንቀሳቃሽ ፍጡራን ጋር የተገናኘ የተቀናጀ መሆኑን በእጅጉ ያሳየናል። በዛሬው ዕለት በመጨረሻ የምናየው ኦፕቲካል ፊዚክስ ኤንድ ባዮሎጂ። ኦፕቲካል ፊዚክስ ከሳይት ጋር ወይም ከእይታ ጋር የተገናኘው የፊዚክስ ፓርት ነው። ኦፕቲክስ ብለን የምንጠራው ስለ ብርሃን የምናጠናበት የፊዚክስ ፓርት ነው። አሁን ይህ ደግሞ ከባዮሎጂ ጋር እንዴት ይገናኛል? ብርሃን ኤሌክትሮማግኔቲክ ዌብ ነው። ኤሌክትሮማግኔቲክ ራዲሽን ነው። ብርሃን ከ400 ናኖሜትር እስከ 700 ናኖሜትር በሚሆን ዌብሌንግስ ያለው ነው። ለምንድን ነው ከ400 እስከ 700 የተባለው? ብርሃን የምንለው ይሄ የምናየው ነጩ ብርሃን የሰባት የብርሃን አይነቶች ቅንጅት ነው። ምን በማለት ቪግ ቦየር በሚባለው ቪግ ቦየር ቫዮሌት፣ ኢንዲጎ፣ ብሉ፣ ግሪን፣ የሎ፣ ኦሬንጅ፣ ሬድ የዚህ ቅንጅት ወይም ደግሞ እነዚህ ኮሌክሽን ዋይት ላይት፣ አሁን ከፀሐይ ከየትም የምንመለከተው ብርሃን ዋይት ላይትን ይሰጠናል። ስለዚህ የእያንዳንዳቸውን ዌብሊንግ ስንመለከት በዚህ ሬንጅ ውስጥ ስላሉ ነው እንደዛ ብለን አንዱ ስፔክትረም 400 ያለው አለ፣ 500 ናኖሜትር ያለው፣ 700 ናኖሜትር ያለው፣ 600 ናኖሜትር ያላቸው በመሆኑ ሬንጁ ከ400 ናኖሜትር እስከ 700 ናኖሜትር ዌብሊንግስ እንዳላቸው ይታወቃል በሳይንስ። ይህ ቁጥር በጣም ዝቅተኛ ቁጥር ነው። 400 ናኖሜትር ማለት 400 ናኖሜትር ማለት 4×10⁻⁷ ሜትር ማለት ነው። ቬሪ ሾርት፣ ይሄ በጣም አጭር ነገር ግን ከፍተኛ ፍሪኩዌንሲ ያለው ነው። አሁን ስፒዱን ብንመለከት ፍሪኩዌንሲው በጣም በጣም ከፍተኛ ፍሪኩዌንሲው በጣም ከፍተኛ ይሆናል። ቬሪ ሃይ ፍሪኩዌንሲ ያለው ዘ ስፒድ ኦፍ ይሄ ስፔክትረም ወይም ደግሞ ይሄ ዋይት ላይት ኢዝ ጊቨን ባይ ሲ 3×10⁸ ሜትር ፐር ሰከንድ ነው። ሉክ በዚህን ያክል ፍጥነት ነው የሚሄደው የብርሃን ፍጥነት። ይሄ ዋይት ላይት የምንለው ብርሃን ዌብ ሌንግዙ ከ400 እስከ 700 የሆነው ፍጥነቱ ስንመለከት 300 ሺህ ኪሎ ሜትር በሰከንድ ውስጥ እንደሆነ እንመለከታለን። ስለዚህ ኦፕቲካል ፊዚክስ ኤንድ ባዮሎጂ ስንመለከት እንግዲህ የምናየው በአይናችን ነው። በጆሮአችን እንደምንሰማ ሁሉ እይታችን ከዚህ አይነት ተፈጥሮዋዊ ሁኔታ ጋር የተገናጀ መሆኑን ለማየት ነው። ስለዚህ ላይት ሃዝ ፋውንዳመንታል ሮልስ ኢን ሊቪንግ ሲስተምስ ቢኮዝ ኦፍ ኢትስ ፓራማውንት ኢምፖርታንስ በጣም ሰፊ የሆነ ጥልቅ የሆነ ጥቅም ስላለው ነው። ለምሳሌ እጽዋት ምግባቸውን የሚያዘጋጁት በብርሃን አማካኝነት ነው። የሰው ልጅም ያለ ብርሃን መኖር አይችልም። ብርሃን በእጅጉ አስፈላጊ ነው። በ24 ሰዓት ውስጥ ግማሹ ጊዜ የብርሃን ጊዜ ነው፣ ግማሹ ጊዜ ደግሞ የጨለማ ጊዜ ነው። የሰው ልጅ የጨለማውን ጊዜ እንኳን ለመቆጣጠር ሲፈልግ መብራት ፈጥሮ ኤሌክትሪክ ፈጥሮ ከጥንት ጀምሮ የመጣበትን መንገድ በግልጽ እናውቃለን።
ብርሃን ፈጥሮ ጨለማውን እንኳን ሲገፋ እንመለከታለን። ስለዚህ ብርሃን ለሰው እጅግ አስፈላጊ እንደሆነ እንመለከታለን። እይታ የሚደረገው ደግሞ በአይን በኩል እንደሆነ ባዮሎጂካሊ ከአይናችን ጋር የተገናኘ ተፈጥሯዊ ቅርርቦሽ እንዳለው በግልጽ እንመለከታለን። ስለዚህ ለህይወት ላላቸው ነገር ብርሃን በጣም ኢምፖርታንት መሆኑን እንመለከታለን። ሶ ሞስት ኦፍ ኤሌክትሮማግኔቲክ ራዲሽንስ ፍሮም ዘ ሰን ዛት ሪያክትስ ዘ ኤርዝ ሰርፌስ ኢን ዘ ሪጅን ኦፍ ዘ ስፔክትረም ኤንድ ላይፍ ሃዝ ኢቮልቭድ ቱ ዩቲላይዝ። ይህንን መጠቀም መቻል አለባቸው። ስፔክትረም የምንለው ነገር የብርሃን ቀለማት ማለታችን ነው። እነዚህ ቀለማት ቅድም ለበለጽ እንደሞከርኩት እስከዛሬ በሳይንስ በተረጋገጠው አንዳንድ ጊዜ ስድስት ያደርጓቸዋል። በተጨባጭ ግን ሪሴንትሊ ሰባት እንደሆኑ በግልጽ እየተነገረ ነው። እነዚህ ከላይ የገለጽኳቸው ናቸው። ለማለት እንደሞከርኩት ፎቶሲንቴሲስ በብርሃን በእጽዋት አካባቢ ያለውን ስንመለከት እጽዋት ምግባቸውን የሚያዘጋጁት ካርቦን ዳይኦክሳይድን እና ውሃን በተፈጥሯዊ መንገድ ፕሮሰስ በማድረግ ራሳቸውን ሲገነቡበት እናያለን፣ ሲያድጉበት እናያለን፣ ሲጠቀሙበት እናያለን። ስለዚህ ቢልዲንግ ብሎክስ ኦፍ ሊቪንግ ኦርጋኒዝምስ ማለት እንችላለን ማለት ነው። አኒማልስ ሃቭ ኢቮልቭድ ላይት ሴንሲቲቭ ኦርጋንስ ናቸው። ለምሳሌ አይናችን ቅድም እንዳወራ ነው፣ አይናችን በጣም በጣም ከብርሃን ጋር ከፍተኛ የተቀናጀ ግንኙነት አለው። የአይናችን ተፈጥሮ ባዮሎጂካል ተፈጥሮ አለው እና ይህ አይናችን ከብርሃን ጋር ብርሃን በቲዮሪ ደረጃ ፕራክቲካሊም በፊዚክስ የሚጠና ዋና ሀሳብ ሆኖ እያለ በአይናችን ደግሞ በሎጂካሊ በሆነ ተፈጥሯችን በአይናችን እሱን ዲቴክት እናደርጋለን፣ አካባቢያችን ለይበታለን፣ መረጃዎች በአይናችን በኩል ወደ አይምሯችን እንዲመጣ ይሆናል። ስለዚህ በዚህ ደረጃ ስለ ብርሃን ማጥናት ግድ ይሆናል ማለት ነው። ስለ አይን ሲታሰብ ብርሃን ታሳቢ ይሆናል። ስለዚህ አንዳንድ ጊዜ የምንጠቀማቸው መነጽሮች የምንጠቀማቸው ብዙ አይነት መመልከቻ መሳሪያዎች ብርሃንን ተጠቅመን የምናደርጋቸው ናቸው። ለምሳሌ ኦፕቲካል ፊዚክስ ዘ ስተዲ ኦፍ ላይት ኢንክሉድስ ቶፒክስ ሰች አስ ብዙ ነገሮችን ለምሳሌ በሕክምናም የሚያገለግሉ ማይክሮስኮፖች አሉ፣ ቴሌስኮፕ አለ፣ ቪዥን ከለር ፒግመንትስ አሉ፣ ቀለማት፣ ኢሉሚኔሽን ኦፍ ስፔክትሮስኮፒ ኤንድ ሌዘር ጨረሮች ኦል ዊች ሃቭ አፕሊኬሽን ኢን ዘ ላይፍ ሳይንስ። ይህ እነዚህ ሁሉ የምንመለከታቸው ለማይክሮስኮፕም ቴሌስኮፕም ኢሉሚኔሽን ኦፍ ስፔክትሮስኮፒ ኤንድ ሌዘርስ የምንላቸው ነገሮች በሙሉ የፊዚክስ ውጤቶች ናቸው። ነገር ግን ከተፈጥሮ ጋር የተዛመዱ መሆናቸው እንመለከታለን። ተፈጥሮ ስናስብ በዚህ ጊዜ ባዮሎጂን ኢሚዲየትሊ እንድናስብ ያስገድድናል። ተማሪዎች በዛሬው ዕለት ፊዚክስ ኤንድ ኬሚስትሪ በተወሰነ ሀሳብ ለማየት ሞክረናል። ፊዚክስ ኤንድ ባዮሎጂ ወይም ደግሞ ፊዚክስ እና ስነ ህይወት በምን በምን ዘርፍ እንደሚገናኙ የፊዚክስ አስተዋጽኦ የፊዚክስ ተጽዕኖ በባዮሎጂ ውስጥ ብዙ ጊዜ ከባዮሎጂ ጋር የተገናኘ የማይመስለን ሰዎች ካለን በጥልቅ የሚገናኙ መሆኑን በዚህ ከዚህ በላይ በገለጽናቸው ሀሳቦች በብዛት የሚገናኙበት ነገር እንዳላቸው ተመልክተናል። ከዚህ በኋላ ደግሞ በሌሎች ሀሳቦች ላይ እንነጋገራለን። ፊዚክስ ኢን አስትሮኖሚ አስትሮኖሚ ማለት አስትሮኖሚ ፊዚክስ ማለት አይደለም፣ ስነፈለክ ማለት ነው፣ ስነህዋ ማለት ነው። የስነ ፈለክና የስነ ህዋ ጋራ ፊዚክስ ሲያጠና አስትሮፊዚክስ ይባላል። እሱን ደግሞ በሚቀጥለው ጊዜ በሰፊው እንመለከታለን። ከኢንጂነሪንግ ጋራ ከጂኦሎጂ ጋራ ያለው ነገር እናያለን። እዚህ ላይ ሳናስታውሰው ማለፍ የማልፈልገው ነገር የፊዚክስ መሰረታዊ ቋንቋ እንግሊዝኛ ቋንቋ ወይም አሁን የምናገርበት አማርኛ ቋንቋ ወይም በዓለም ላይ የተፈጥሮ ቋንቋዎች አይደለም። የፊዚክስ መሰረታዊ ቋንቋ ሂሳብ ነው። ፊዚክስን ስናስብ ሁልጊዜ ማቴማቲክስን ማሰብ መቻል አለብን። እያንዳንዳቸው የፊዚክስ ሳይንስ ኢንጀነራል ፊዚክስ ሂሳብ ላይ የተመሰረተ ነው። ስለዚህ የፊዚክስ መነጋገሪያ ቋንቋ በዋናነትና በመሰረታዊነት ሂሳብ መቻልን ይፈልጋል። ስለዚህ በእጅጉ የተቆራኘ እዚህ ያልተገለጸ ግን መገለጽ የነበረበት ሀሳብ ማቴማቲክስ ኢስ በጣም በጣም ፋንዳመንታል ነው፣ ማንዳቶሪ ነው፣ በጣም ወሳኝ ነው። ስለዚህ ወደፊት በፊዚክስ ያሉ ዘርፎችን ለማጥናት የምትፈልጉ ተማሪዎችና ይህ ህልም ያላቸው ተማሪዎች በሂሳብ ትምህርታችሁ ስማርት መሆን መቻል አለባችሁ፣ ንቁ መሆን አለባችሁ፣ ጎበዞች መሆን አለባችሁ። ስለዚህ አሁን በምናወራው ደረጃ ሃይላይት የሰጠሁበት ፊዚክስ ከሳይንሶች ጋር ያለውን ዝምድና ሁሉ ባዮሎጂካል ይሁን አስትሮኖሚካል ይሁን ከኬሚስትሪ ጋር ያለው ይሁን ጂኦሎጂካል ይሁን በየትኛውም ዘርፍ ኢቭን ሜዲክን በሜዲሲን ውስጥ ሜዲካል ፓርቲ ይሁን በዚህ ሁሉ ውስጥ
ዛሬ በእጅጉ ማቴማቲክስ ኢምፖርታንት ነው። ስለዚህ የፊዚክስ መነጋገሪያ ቋንቋ ሂሳብ ነው ብላችሁ እንድትይዙልኝ ፈልጋለሁ። እሱን መሰረት አድርገን ነው ፊዚክሱን የምንጠቀምበት። በሚቀጥለው ጊዜ ቀደም ለመናገር እንደሞከርኩት በሚቀጥሉት የሳይንስ አይነቶች ላይ አስትሮኖሚ፣ ጂኦሎጂ፣ ኢንጂነሪንግ እና ሜዲሲን ከነዚህ ጋር ያለውን ዝምድና ደግሞ በዝርዝር ምንመለከት ይሆናል። በሰማችሁት ነገር ደስተኛ እንደምትሆኑ ተስፋ አደርጋለሁ። በዝርዝር በማንበብ በመረዳት ግንዛቤያችሁን እንድታሳድጉ ፈልጋለሁ። ጥያቄዎች ሲኖራችሁ ለመላክ ሞክሩ። አስተያየታችሁንም እንደዚሁ ለመላክ ሞክሩ። በዚህ መንገድ ሐሳቦችን እየተነጋገርን እንቆያለን። አመሰግናለሁ። የዛሬውን ትምህርት በዚህ እናበቃለን።